እንዴት ናችሁ? ዛሬ የምናየው ስለ ቫሪያብሎች ይሆናል ማለት ነው። እንግዲህ በሲ ፕላስ ፕላስ ቫሪያብሎች ለኢንቲጀሮች ቫሪያብል የምንላቸው ይቅርታ እስኪ እናንብበው። የቫሪያብል ኢዝ ሲምቦሊክ ኔም ፎር ሚሞሪ ሎኬሽን ኢን ዊች ዳታ ካን ቢ ስቶርድ ኤንድ ሰብሲኩዌንትሊ ሪኮልድ ይላል። ቫሪያብል የምንላቸው ዳታ የሚቀመጥባቸው ናቸው። ለምሳሌ ከውስጣቸው ውስጥ የተለያየ ዳታ ሊቀመጥ ይችላል። ኢንቲጀር ሊቀመጥ ይችላል፣ ፍሎት ሊቀመጥ ይችላል፣ ካራክተር ሊቀመጥ ይችላል። እና ዳታ ለማስቀመጥ ነው የምንጠቀምባቸው፣ ልክ እንደ ማስቀመጫ እቃ ማለት ነው። አሁን ለምሳሌ የውሃ እቃ አለ፣ ከዛ ደግሞ ውሃ ይገባበታል። የውሃ እቃውን ምን እንለዋለን? ቫሪያብል እንለዋለን ማለት ነው። እቃ የምናስቀምጥባቸውም ማለት ነው። ኤ ታይፕ which is in subdivision when the variables is defined integer float characters once defined the type of C++ variables cannot be changed አንድ ዜ ዲፋይን ካረግ ነው በኋላ እንትኑ የቫሪያብሉን መቀየር አንችልም። ነገር ግን የሱን ቫልዩ ለሌላ ቫሪያብል መስጠት እንችላለን ማለት ነው። እና a value which can be changed by assigning a new value to the variable. The kind of value a variable can assume depends on its type. For example, an integer variable can only take an integer value. አሁን ኢንቲጀር ከሆነ ክሬት ያደረግነው ለምሳሌ እዚህ ጋር ኢንቲጀር ከሆነ የፈጠር ነው ማለት ነው። ይሄ አሁን ለምሳሌ ኢንቴክስ አላ ኢንቲጀር ከፈጠርን ኢንቲጀር ብቻ ነው እዚህ ውስጥ ማስቀመጥ የምንችል። ለምሳሌ ነጥብ ቁጥር እዚህ ውስጥ ማስቀመጥ አልችልም። ነጥብ ቁጥር እዚህ ውስጥ ማስቀመጥ አልችልም። አሁን ኤክስ እኩል ይሆናል ብዬ እዚህ ጋር 3.4 ምናምን ማለት አልችልም። ነገር ግን 3 ማስቀመጥ እችላለሁ። እዚህ 3 ማስቀመጥ እችላለሁ። 3 እስኪ ከውስጥ የገባውን ለማየት ዲስፕሌይ እናርጋት። እሺ ራን እናርገው። 3 ነገር ግን ነጥብ ቁጥር እዚህ ውስጥ ባስቀምጥ ኤረር ነው የሚለኝ። ማስቀመጥ አልችልም። እዚህ 3.14 ለምሳሌ ፓይን እዚህ ውስጥ ላስቀምጠው 3 ነው የሚያደርገው። ነጥቡን ይጥለዋል ማለት ነው። ምክንያቱም ኢንቲጀር ስለሆነ ይሄ መያዝ የሚችል ምንም ብቻ ነው ማስቀመጥ የሚችል እንትን ብቻ ነው ማስቀመጥ የሚችል ነጥብ የሌላቸውን ቁጥሮች ኢንቲጀሮችን ከዜሮ እና ኔጌቲቭ ቁጥሮችን እና ፖዚቲቭ ቁጥሮችን ሌላ ቁጥር ማስቀመጥ ስለማይችል ነጥቡን ይጥልና 1.4ን ይጥልና 3ን ያስቀምጣል ማለት ነው። ቫሪያብል ዲክላሬሽን ማለት ቫሪያብሎችን ዲፋይን ማድረግ ወይም ደግሞ መፍጠር ማለት ነው። ዲክላሬሽን እና you create or define a variable by starting its type። መጀመሪያ ታይፑን ትጽፋላችሁ። ከዛ በኋላ ታይፑን ከጻፋችሁ በኋላ ይሄው አሁን ለምሳሌ ይሄ ኢንት የሚል አለ እዚህ ጋር ታች። ኢንት የሚለው ዳታ ታይፑ ነው። ዳታ ታይፑን ከጻፋችሁ ቀጥሎ የቫሪያብሉን ስም ትጽፋላችሁ። ይሄ ቫሪያብል ዲክላሬሽን ነው ማለት ነው። እና ቫሪያብል ዲክሌር በሚደረግበት ጊዜ በመካከላቸው እዚህ ጋር አንድ ስፔስ ምን ከዛ በላይ ማድረግ ትችላላችሁ ነው እያለን ያለ። አሁን እዚህ ቫሪያብል ዲክሌር ሳደርግ አንድ ስፔስ ብቻ ነው የነበር፣ ግን ከዚህ የበለጠ ስፔስ ማድረግ ይችላል። ችግር የለውም፣ ኤረር አይደለም። በመካከል ስፔስ ማድረግ ይችላል። ማልችል አሁን ለምሳሌ ረጅም ስም የቫሪያብል ስም 32 ነው መሆን የሚችል፣ ከዛ በላይ አይቻልም። ግን እንደየ ኮምፓይለሩ ሊለያይ ይችላል። አሁን አዳዲስ ኮምፓይለሮች እየመጡ ስለሆነ እነሱ አሁን ለምሳሌ ይሄ አሁን የምጠቀመው ኮዱለክስ ነው። ኮዱለክስ አሁን ከዛ በላይም የቫሪያብሉን ስም ረጅም ብታረጉትም እንትን ራሊ ያደርግላችሁ ይችላል። ግን 32 ነው የሚቻል ማለት ነው። እንትን የሚል አሁን ይራራልኝ፣ ቅድም ይራራልኝም የነበር የነጥቡ ማለት ነው። ኤክስን ስለማያውቃት ነው። ሶሪ ኤክስ ስለማያውቃት ነው። ስለዚህ ችን ኮፒ እናርጋት፣ ከዛ ጅስት ፔስት እናርጋት። አሁን ያውቃታል። ይሄን ማያውቀው ሶሪ። አሁን ራን እናርጋት እስኪ። 3 ወጣች ማለት ነው ነጥቡን ጥላ። እሺ ከዛ በመካከል ስፔስ ማድረግ ይቻላል።
ቫሪያብልስ መስት ቢ ዲክሌርድ ቢፎር ዩዝድ። አሁን ከመጠቀማችን በፊት አንድ ቫሪያብል ዲክሌር ማድረግ እንችላለን። አሁን እዚህ ጋር እኔ የተሳሳትኩትን ማየት ትችላላችሁ። እዚህ ጋር ከላይ ያረኩት ዲክሌር ያረኩት ቫሪያብል ኤክስ ዲኤስ ያለ ኤፍኤፍኤፍ ያለ የሚቀጥል ነው። ነገር ግን ኤክስን ለመጠቀም ሞከርኩ። ኤክስን መጠቀም አልችልም፣ ምክንያቱም አስቀድሜ ዲክሌር ካላደረኩ አያውቃትም። ምንድናት ነው የሚል ኤረር ነው የሚል። ሪዘርቭድ ኪወርድ ካልሆነች ምን ካልሆነች ምንም ካላወቃት ኮምፓይለሩ ኤረር ይላል ማለት ነው። እሺ አስ ጀነራል ፕሮግራሚንግ ፕራክቲስ አዌድ ሰጃስ ሆርፋይንግ ኔምስ። አሁን ቅድም እንደሰየምኩት እንደዚህ ለእናንተ ለማሳየት እንደዚህ አይነት ስም መሰየም የለብንም። ፕሮግራማችን በጣም ትልቅ ከሆነ በኋላ ተመልሰን ስንመጣ ኮድን ከብዙ ጊዜ በኋላ ተመልሰን ስንመጣ ወይም ደግሞ ሌላ ሰው ሳየው ግራ ሊጋባ ስለሚችል እንደዚህ መሰየም የለብንም ነው እያለን ያለ። እንዲሁም ደግሞ እንደዚህ ብቻ ሳይሆን አጭር፣ አሁን ለምሳሌ ኤክስ አይ ማለትም ጥሩ አይደለም። ኤክስ አይ ማለት ጥሩ አይደለም፣ ትርጉም የሚሰጥ ለምሳሌ ኤጅ የሚቀመጥበት ከሆነ ማይ ኤጅ፣ ለምሳሌ የብር መጠን ከሆነ ሀመኒ ምናምን የሚሰራውን ስራ የሚገልጽ ማለት ነው። ቫሪያብሉ ለምን ማስቀመጥ እንደተጠቀምን የሚያሳይ ማለት ነው። እንደዛ ነው መሆን ያለበት ይላል። ፖይንት ወርዝ መንሽኒንግ አጌን ሂርስ ሲ ፕላስ ፕላስ ኬስ ሴንሲቲቭ ነው ብለናል፣ ባለፈው አይተናል። ይሄን ክሬቲንግ ሞር ዛን ዋን ቫሪያብል አት ኤ ታይም ይቻላል። ከአንድ በላይ ቫሪያብል በአንድ ጊዜ መፍጠር ይቻላል። ለምሳሌ እዚህ ጋር ቅድም እንደዚህ ኢንቴክስ ኮማ አንድ ቫሪያብል ብቻ ነው የፈጠርከው ዋይ እና ዜድ ማለት ይችላል። ዜድ መፍጠር ይችላለሁ በአንድ እንትን ማለት ነው። በአንድ ኢንት ብዬ ከዛ ኤክስ ዋይ ዜድ የሚባሉ ቫሪያብሎች ሶስት ፈጠርኩ ማለት ነው። ለምሳሌ ለኤክስ 3ን ሰጠዋት፣ ለዋይ 4ን ሰጠዋት ማለት ነው። እንደዚህ አድርገን ዲክሌር ማድረግ እንችላለን እያለን ነው ያለ። በተጨማሪ ደግሞ ማይ ኤጅ ማይ ዌይት አር ዲክሌርድ አስ ኢንቲጀር ቫሪያብል ዘ ሰከንድ ላይን ዲክሌርስ 3 ኢንዲቪጁዋል ሎንግ ቫሪያብልስ ኔምድ ኤሪያ ዊዝ። እሺ ቫልዩ ደግሞ አሳይን ማድረግ በተለያየ መልኩ ይቻላል። አሁን አሳይን መጀመሪያ ዲክሌር አድርገን ከዛ በኋላ አሳይን ማድረግ እንችላለን፣ ወይም ደግሞ ወዲያው ዲክሌር እንዳደረግን ኢኒሻላይዝ ማድረግ እንችላለን ማለት ነው። አሁን እዚህ ጋር ቫሪያብል ኢኒሻላይዜሽን የሚባላል ደግሞ በተጨማሪና ደግሞ ምን የሚባል ቫሪያብል ዲክሌሬሽን ይባላል። ቫሪያብል ኢኒሻላይዜሽን ማለት ቫልዩ ስንሰጠው ኢኒሻላይዝ አድረግ ነው ይባላል ማለት ነው። ለምሳሌ ኢንት ኤጅ አሁን የኔ እድሜ 21 ነው 21 ብል ይሄ ቫሪያብል ኢኒሻላይዜሽን ነው ማለት ነው። ኢኒሻላይዝ ስላደረኩት ቫልዩ ስለሰጠሁት ማለት ነው። ስለሰጠሁት ቫሪያብል ኢኒሻላይዜሽን ይባላል። አንዳንዴ ኢንተርቼንጅብሊ እንጠቀምባቸዋለን ቫሪያብል ዲክሌሬሽን እና ቫሪያብል ኢኒሻላይዜሽን የሚባለው ማለት ነው። በተጨማሪ ደግሞ እዚህ ጋር እንዲሁ ደግሞ አሁን እንትን ጀስት አስ ዩ ካን ዲፋይን ሞር ዛን ዋን ቫሪያብል ታይም ዩ ካን ኢኒሻላይዝ ሞር ዛን ዋን ቫሪያብልስ አት ክሬሽን። በምንፈጥርበት ጊዜም እንዲሁ ደግሞ ኢኒሻላይዝ ማድረግ እንችላለን ከአንድ በላይ ማለት ነው። ቅድም እንትን ዲፋይን እንዳደረግን ኤክስ ዋይ ዜድ እንደፈጠርን ሁሉ እንደዚህ ማድረግ ይቻላል። እሺ ሰዓት እየደረሰ ነው፣ እንዳይሰለቻችሁ ቁርጥ ቁርጥ እያለ ቢሆን ይሻላል ብዬ ነው። እንጨርሳት ግን ይችን ኢንት ደብሊው እኩል ይሆናል 2 ኮማ ኢኩል ይሆናል እንደዚህ ስትሪም አድርገን እንደዚህ ማድረግ እንችላለን። ዲፋይን ብቻ ሳይሆን ኢኒሻላይዝ ማድረግ እንችላለን ማለት ነው። ይሄን ነው ለማሳየት የፈለኩት። በሚቀጥለው ስለ ዳታ ታይፖች እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ።